Artis asla sanılsa bastı. ይህ የአዲስ 1879 የግርጌ ማስታወሻ ነው። ጥር 26 ቀን 1969 ዓመተ ምህረት የነ ብርጋዴር ጀነራል ተፈሪ በንቲን ግድያን በተመለከተ ሌተናንት ኮሎኔል መንግስቱ ኃይለ ማርያም ጋዜጠኛ ገነት አየለ ሌተናንት ኮሎኔል መንግስቱ ኃይለ ማርያም ትዝታዎች በሚለው መጽሐፍ ላይ ጓድ መንግስቱ ሂደቱን እንዲህ ተናግረዋል። ጋዜጠኛ ገነት ጠየቀቻቸው። ሐምሌ 1968 በተረሸኑት የደርጋ ባላት በነሻለቃ ሲሳይ ሀብት የተጀመረ በነሻምበል አለማየሁ ኃይሌና ሞገሶል ደሚካኤል የቀጠለው እርሶን ከስልጣን የማግለል ሙከራ ግቡን ሊመታ ትንሽ ሲቀረው ከሽፏል። እንደሚያስታውሱት ደርጉን እንደገና ለማዋቀር በወጣው ቅድ እርሶ የሚኒስትሮች ምክር ቤት ሰብሳቢነቱን ብቻ ሲይዙ የተቀረው ስልጣን በሙሉ ለጀነራል ተፈሪ በንቲ ለሻምበል አለማየሁ ኃይሌና ለኮሎኔል አጥናፉ አባተ ተሰጥቶ ነበር። በዚህም ጀነራል ተፈሪ በንቲ ርዕሰ ብሔርነቱን የጦር ኃይሎች አዛዥነቱንና ሌሎችንም የርሶ የነበሩት ስልጣኖች ደርበው ሲይዙ ሻምበል አለማየሁ ደግሞ የደርጉ ዋና ጻፊ በመሆን ትልቅ አላፊነት ሲሰጣቸውና ኮሎኔል አጥናፉም እንደዚሁ የህዝባዊ ሰራዊቱን የማደራጀትና የመሳሰለው በእጃቸው ሊገባ ታስቦ ነበር። በአንጻሩ የርሶ ስልጣን መቀነስ ብቻ ሳይሆን ደጋፊዎቹም በሥራና በትምህርት ስም ወደ ውጪና በየክፍለ ሀገሩ እንዲሄዱ ታቀደ ነበር። በመጨረሻ ጥር 1969 ታላቁ ቤተ መንግስት ውስጥ ተኩስ ተከፍቶ ተቀናቃኞ የነበሩት ባብዛኛው ተገደሉ። እስቲ ስለዚህ ትንሽ እንገሩኝ አለቻቸው። ጓድ መንግስቱም መለሱ። በዚያን ወቅት ሆነው እንደዚህ ነው። የኔ ደጋፊዎች ሆኑት ደግሞ እንደዚህ ያሉ ቁልፍ ቦታዎች በእጁ እንዲሆኑ እምነት የምንጥልበት ሰው መንግስቱ ኃይለ ማርያም ነው። ጦሩ እምነት ያሳደረው በሱ ነው። አብዮቱ አልጠነከረም። እኛ የግቢውን ጦርም ሆነ የሌላውን ጦር አዛዥነት ከመንግስቱ ሌላ አምነን የምንሰጠው ሰው የለም። ጀነራል ተፈሪ በንቲ ሚኒስትሮች ምክር ቤት ሄደው እዚያው ይቀመጡ እንጂ ድርጅታዊና ፖለቲካዊ ጉዳዮችን ከኛ ሌላ ማን እንዲሰራው ነው? የኛን ጣጣና ችግር ሁሉ ማን እንዲያየው ነው? በሌላ በኩል ደግሞ በሚኒስትሮች ምክር ቤት ውስጥ አንዳንድ ነገር ለማስፈጸም እስከፈለግን ድረስ በደርግ ውስጥ የተወሰነው ደግሞ እዚያ በተግባር ላይ መዋሉን ለመቆጣጠር አልፎ አልፎም ቢሆን ስብሰባውን መካፈል ያስፈልጋል። በእንዳልካቸው ካቢኔ እንኳን የሚኒስትሮች ምክር ቤት ስብሰባ እንካፈል ነበር። ይሄ ምን ያስከተለው አፍራሽ ነገር አለ አሉ። አሁን እንግዲህ ተከፋፈልን። ቅራኔው ሰፋ። ኩዴታ ነገር እንዳሰቡ ግልጽ ነው። የና ለማየው ቡድን እኛ ሊመታ ተዘጋጅቷል። እኛም ራሳችንን ለመከላከል መፋጠጥ መጠባበቅ ሆነ። እና ለማየው ይጠባበቁናል። እኛም እንደዚያው። በፊት ደርግ ስብሰባ ላይ መሳሪያ መታጠቅ ትተን ነበር። አሁን መሳሪያ እየያዙ መምጣት ጀመሩ። ውጥረት ሰፍኗል። ጥያቄው ማን ነው የሚቀድመው የሚል ሆነ። ለማንኛውም አንድ ነገር ቢፈጠራልና ለጥበቃው ክፍል ማን ከማን ጋር እንደሆነ የሚገልጽ የስም ዝርዝር ሰጥተን ነበር። እነከሌ እነከሌ የኛ ጎራ ውስጥ ናቸው፣ እነከሌ እነከሌ ደግሞ የዚያ ጎራ ናቸው የሚል ነበር። ከዚያ ጥቂት ቀደም ሲል የድገት በህብረት ዘመቻ ኃላፊ ሆኖ የተመደበው ሻለቃ ኪሮስ አለማየሁን የደርግ አባል አልነበረም። ስንገመግመው ለአብዮቱ ታማኝ ሆኖ አላገኘነውም። በተማሪዎቹ አኳያ የሚከናወኑት የፖለቲካና ድርጅታዊ ሥራዎች አጥጋቢ ስላልሆኑና የሚፈጠሩ ችግሮችን በሚገባ ካለማስተናገድ የተነሳ ከተማሪው ጋር ቅራኔ ውስጥ እንድንገባ ምክንያት ሆኖ ነበር። በዚህ ምክንያት ንቃት ያለው ታማኝ የሆነና ፖለቲካዊ መስመራችንን በሚገባ የሚያራምድ ተማሪውን በርጋታና በመግባባት ወደኛ የሚያመጣ ሰው ያስፈልጋል ተብሎ ጓድ ፍቅረ ስላሴን እዚያ መድበነው
እድገት በህብረት ዘመቻ መምሪያ ውስጥ ነበር የሚሰራው። ፍቅረ ስላሴ ስራ ስለሚበዛበት ከኛ ጋር የሚስተበስበበት ጊዜ እያነሰ መጥቶ በጣም ትልቅና ወሳኝ የሆኑ ስብሰባዎች ሲደረጉ ብቻ ነበር የሚመጣው። የዚያን ዕለት ለስብሰባ ቤተ መንግሥት መጥቷል፣ ግን ለጥበቃ ክፍሉ በሰጠነው ሊስት ውስጥ በሁለቱም ጎራ ውስጥ ስሙ የለም። ወታደሮች የሚረሸኑትን መጥተው ሲወስዱ የእሱን ስም ከኔ ወገኖች ዝርዝር ውስጥ ስላላገኙት ከሌሎቹ ጋር ቀላቅለው ወስደውት ከሚገደሉት ጋር አብሮ ምድር ቤት ገብቷል። በእውነቱ ያዳንኩት እኔ አይደለሁም፣ ኮሎኔል ዳንኤል ነው። እዚያ ውስጥ ሲያየው ስሙ የለም፣ እዚህ ውስጥም ሲያየው የለም። እየሮጠ መጣና ጓድ ፍቅረ ስላሴ ከማን ጋር ነው አለኝ። እንዴ ከእኛ ጋር ነዋ አልኩት። በስህተት እዚያ ገብቷል ብሎ በሩጫ ሄዶ አወጣው። ጠንቃቃና ብልህ ሰው በመሆኑ መጥቶ ባይጠይቀኝና ዝም ብሎ አብሮ ቢመታው ኑሮ ፍቅረ ስላሴ አልቆለት ነበር። ሻለቃ ዮሐንስ የሚባለው በደርጉ ደህንነት ውስጥ የሚሠራ የፖሊስ መኮንን የኢህአፓ አባል ነበር። እሱ ከእኛ ጋር ከነበሩት ውስጥ ዶክተር ሰናይ ልኬንና ኮሎኔል ዳንኤልን ገደላቸው። ከእነሱ ወገን ደግሞ ጀነራል ተፈሪ በንቲ፣ ሻምበል አለማየሁ ኃይሌ፣ ሻምበል ተፈራ ደነቀ እና አንድ አስር አለቃ ኃይሌ በላይ የሚባል በጠቅላላው ሰባት ሰዎች ተረሸኑ። ሌላ የደርግ አባል ሙልጌቴ የሚባል ነበረ። እሱም እንደዚሁ የኢህአፓ አባል ነበር። እኛን ለመግደል ካሴሩት ወገን ሆኖ ሳያውቀው በድንገት ነው ወደ ምዕራብ አፍሪካ እንዲሄድ ሚሽን ተሰጥቶት የሄደው። ሲመለስ ተረሽኗል። የተቃዋሚዎቹ ደጋፊ ነበር። ገነት ጠየቀች። ለምሳ ሊያስቡን ቁርስ አደረግናቸው ያሏቸው ናቸው ጓድ መንግሥቱ መለሱ። ባንቀድማቸው ኖሮ በእነሱ ቦታ እኛ እንሆን ነበር። ያም ቢሆን ግን ለምሳ ሲያስቡን ለቁርስ አድርገናቸዋል ብለው እውነቱን ተናገሩ። እውነት እንዲህ ሲነገር እውነት አለው። ጥር 26 1969 ዓመተ ምሕረት አጤ ምኒልክ ባስገነቡት በታላቁ ቤተ መንግሥት የደርግ አመራሮች በሥልጣን ክፍፍል የፈጸሙት የሠሩት አንዱ አንደኛውን የቀደመበት ለምሳ ያሰቧቸውን ለቁርስ ያደረጉበት ታላቅ ትዕይንት የተካሄደበት 20 ደቂቃ የፈጀው ታላቁ ጦርነት በዚህ መልኩ ተደምድሞ የጓድ መንግሥቱ ኃይለ ማርያም ቡድን አሸናፊ በመሆን ሥልጣኑን ሊጠቀልል በቅቷል። በየጊዜው በየዘመናቱ የኢትዮጵያ ፖለቲካ በጥልፍልፎሽ የተሞላ ነው። አንደኛው አንደኛውን ለመጣል የሚሸረበው ሴራ ሀገርን ይጎዳል። የሚያሴረው ዕቅድ ሀገርን እድገት ያሽቆለቁላል። እንዲህ ዐይነት ድርጊቶች መወገድ አለባቸው። ሀገርን በትክክለኛ ሁኔታ መምራት ትርፉ የበዛ ነው። ይህ ሲሆን ደግሞ በታሪክም በሰው ውስጥም የማይረሳ ታሪክን ማስቀመጥ ይቻላል። ለማንኛውም ለሀገራችን ሰላሙን ያብዛልን። ይህንን ድንቅ ታሪክ ገነት አየለ የሌተናንት ኮሎኔል መንግሥቱ ኃይለ ማርያም ትዝታዎች በሚለው መጽሐፍ ውስጥ አስቀምጣው አገኘ ነው። ይህን ታሪክ ጽፋ ስላስቀመጠችልን እናመሰግናለን። ሁሌም እንደምንለው ከቁጥር ሳንጎል በፍቅር በሰላም በጤና እያኑረን። ይህን ታሪክ ሰምተው ሲጨርሱ ለወዳጅ ዘመዶ አረ ጥር 26 የሆነውን ጉድ ስማ ብላችሁ አጋሩ። ከዚያ ደግሞ ሲመለሱ እርሶም ዛ የሚለውን የጣት ምልክት እንደ ተለመደው ነካ እሰይ ነካ እንዲያ ነካ ማድረግ እንዳይዘነጉ። እናመሰግናለን። አዲስ 1879